ሰላም እንዴት ናችሁ? በዚህ ቪዲዮ ካራክተር ዳታ ታይፕ የሆኑ ዳታዎችን እንዴት ወደ ነምበር ዳታ ታይፕ እንደምንቀይር ብሎም ካራክተር ዳታ ታይፕ የሆኑ ዳታዎችን እንዴት ወደ ዴት ዳታ ታይፕ እንደምንቀይር እናያለን። ይህንን ለማድረግ በኤስኪዌል ሰርቨር የምንጠቀማቸው ፈንክሽኖች ካስት እና ኮንቨርት ይባላሉ። ስለ እነዚህ ፈንክሽኖች በክፍል 14 ቪዲዮ ሰፋ ያለ ማብራሪያ ይገኛል። መጀመሪያ ካስትን ተጠቅመን እንዴት ከካራክተር ዳታ ታይፕ ወደ ነምበር ዳታ ታይፕ እንደምንቀይር እንይ። በዚህ ኩዌሪ በኮቴሽን ውስጥ ያለውን 5000 ወደ ኢንቲጀር ይቀይርልናል። እንደሚታወቀው ኮቴሽን ውስጥ ያለ ነገር ካራክተር ነው። ሌላ ምሳሌ እንይ። በዚህ ኩዌሪ ካራክተር ሆኖ የተመዘገበውን ፎን ነምበር ወደ ነምበር ቀይርልን እያልነው ነው። ቀጥለን ደግሞ ኮንቨርት ፈንክሽንን ተጠቅመን እንዴት ከካራክተር ዳታ ታይፕ ወደ ነምበር ዳታ ታይፕ እንደምንቀይር እንይ። በዚህ ኩዌሪ ኮንቨርት ፈንክሽንን ተጠቅመን ይህንን ካራክተር ወደ ኢንቲጀር እየቀየርን ነው። ሌላ ምሳሌ እንይ። በዚህ ኩዌሪ ደግሞ ፎን ነምበርን ወደ ኒውመሪክ ዳታ ቀይርልን እያልነው ነው። በኦራክል ካራክተርን ወደ ነምበር ለመቀየር የምንጠቀመው ፈንክሽን ቱ ነምበር ይባላል። በዚህ ኩዌሪ በኮቴሽን ውስጥ ያለውን ካራክተር ቫልዩ ወደ ነምበር እንዲቀይርልን እየጠየቅነው ነው። ይህ ፈንክሽን ከአንድ በላይ አርጊመንት ሊወስድ ይችላል። ለምሳሌ ሁለተኛው አርጊመንት ፎርማት ማስክ ነው። በዚህ ፎርማት ማስክ ውስጥ ያሉ 9 ቁጥሮች የሚወክሉት ዲጂቶችን ነው። ወደ ነምበር እንዲቀይረው የሰጠነው ኦሪጂናል ቫልዩ 5 ዲጂቶች አሉት። ፎርማት ማስክ ውስጥ ያሉ 9ኞች ደግሞ 4 ናቸው። ረን አድርገን የሚሰጠንን እንይ። እንደምታዩት ኤረር እያሳየን ነው። ይህ የሆነው እንዲቀየር የሰጠነው ቁጥርና ፎርማት ማስክ ውስጥ ያሉት 9ኞች ስላልተመጣጠኑ ነው። በቂ 9ኞችን እንስጠውና እንደገና ረን እናድርግ። አሁን በትክክል ሰርቶልናል። ወደ ቁጥር እንዲቀየር የምንፈልገው ቫልዩ ዳታቤዙ ያለበትን ቦታ ከረንሲ ምልክት ወይም የሎካል ከረንሲ ምልክት ቢኖርበት ያንን ለማመልከትና ቁጥሩን ለይቶ እንዲሰጠን ለማድረግ ፎርማት ማስክ ውስጥ ኤልን እንጠቀማለን። እንደምታዩት የሎካል ከረንሲ ምልክቱን አስወግዶ ንጹህ ቁጥር መልሶልናል። ይህንን ኤል ፎርማት ማስክ ውስጥ ባንጠቀም ኖሮ ኢረር ይፈጠር ነበር። እንዲቀየር የምንፈልገው ቫልዩ ነጥብ ወይም ዴሲማል ፖይንት ካለው ያንን የሚያመለክት ነገር ፎርማት ማስክ ውስጥ መጠቀም አለብን። ይህንን ባንጠቀም ኢረር ይፈጠራል። ሌላው ዴሲማል ፖይንትን ማመልከቻ መንገድ ዲ ፊደልን መጠቀም ነው። እንደምታዩት ዲም ተመሳሳይ ነገር ሰርቶልናል። እንዲቀየር የምንፈልገው ቫልዩ ኮማ ካለው ያንን የሚያመለክት ነገር ፎርማት ማስክ ውስጥ መጠቀም እንችላለን። ባንጠቀምም ኮማ መኖሩ ኮንቨርሽኑ ላይ ችግር አይፈጥርም። ሌላው ኮማን የምናመለክትበት መንገድ ጂ ፊደልን በመጠቀም ነው። እንደምታዩት ጂም ተመሳሳይ ነገር ሰርቶልናል። ኮማንም ሆነ ሌሎችን ነገሮች ስናመለክት እነዚህ ነገሮች የት ፖዚሽን ላይ እንደሚገኙ በትክክል ማመልከት አለብን። ካልሆነ ግን ኢረር ይፈጠራል። ለምሳሌ ይህ የሆነው ከኋላ ጀምሮ ሲቆጥር ወይም ሲያስተያይ በፎርማት ማስክ ውስጥ ያለው ሁለተኛ ኮማ የሚገኘው ከስድስተኛው ዲጂት ቀጥሎ ነው። በሚቀየረው ቫልዩ ውስጥ ግን ሁለተኛው ኮማ የሚገኘው ከአምስተኛው ዲጂት ቀጥሎ ነው። በዚህ ጊዜ ኢረር ይፈጠራል። ስለሆነም ስናመለክት ትክክለኛ ቦታ ላይ ማስቀመጥ አለብን። ኮማን እና ዴሲማል ፖይንትን በአንድ ላይ ማመልከት ከፈለግን እንዲህ አድርገን ሁለቱንም እናስገባለን።
ነገር ግን ከዚህ በፊት በነበረ ቪዲዮ እንዳየነው ፊደልና ምልክትን መቀላቀል የለብንም። ይህ ኤረር የተፈጠረው የኮማ ምልክትንና ዲ ፊደልን ስለቀላቀልን ነው። ወይ ሁለቱንም በምልክት ማስቀመጥ አሊያም ሁለቱንም በፊደል ማስቀመጥ ነው ያለብን። ካልሆነ እንደሚታየው ኤረር ያሳየናል። ዋናው ዳታ ከፊቱ ዜሮዎች ቢኖሩት ወደ ነምበር ሲቀይረው ዜሮዎችን ኢግኖር ያደርጋቸዋል። ኢግኖር ቢያደርጋቸውም ግን ፎርማት ማስክ ውስጥ ዜሮዎችንም የሚወክል ነገር ማስቀመጥ አለብን። ካልሆነ አሁንም ኢረር ይፈጠራል። እዚህ ጋር ዜሮዎችን የሚወክሉ በቂ ዘጠኞችን ስላልተጠቀምን ኢረር እያሳየን ነው። ዋናው ዳታ ከፊቱ የኔጌቲቭ ቁጥር ምልክት ቢኖረው ኮንቨርሽኑን ያለምንም ችግር ይሰራል። እንደምታዩት በፎርማት ማስክ ውስጥ ኔጌቲቭ ምልክቱን የሚወክል ነገር ማስገባት ሳያስፈልገን በትክክል ሰርቶልናል። አንዳንድ እንደ ስልክ ቁጥር ያሉ ዳታዎች ሲመዘገቡ የተለያዩ ምልክቶች አብረው ሊመዘገቡ ይችላሉ። ለምሳሌ እንዲህ ተደርጎ የተመዘገበ የስልክ ቁጥር ቢኖር ሃይፈኖቹን አስቀርቶ ቁጥሩን ብቻ እንዲሰጠን ብንፈልግ ወይም ነምበሩን ኤክስትራክት ማድረግ ብንፈልግ እንዲህ አይነት ኩዌሪ እንጽፋለን። እንደምታዩት ይህንን ለማድረግ ቱ ነምበር ለሚባለው ፈንክሽን ሶስት አርጊመንቶችን ሰጥተነዋል። የመጀመሪያው ወደ ነምበር እንዲቀየር የምንፈልገው ቫሊዩ ነው። ሁለተኛው ደግሞ ፎርማት ማስኩ ነው። ሶስተኛው ቀደም ሲል ያየነውን የጂ ፊደልን የተለመደ አገልግሎት ወደ ሌላ የሚቀይር ነገር ነው። ከዚህ በፊት እንዳልነው ጂ ባይ ዲፎልት ይወክል የነበረው ኮማን ነው፣ ወይም በኤንኤልኤስ ኒውመሪክ ካራክተር ሴቲንግ መሰረት ጂ ማለት ኮማ ማለት ነው። ነገር ግን በዚህ ኩዌሪ ጂ ሃይፈንን ይወክል እያልነው ነው። ወይም በኤንኤልኤስ ኒውመሪክ ካራክተር ሴቲንግ ውስጥ የነበረው የጂ ቫሊዩ ለጊዜው ሃይፈን ይሁን እያልነው ነው። ስለዚህ ጂ የሚያመለክተውን ሃይፈን ሁሉ ልክ እንደ ኮማው ኢግኖር ያደርግና ቁጥሩን ብቻ ይሰጠናል። እንደምታዩት እንደዚህ ቁጥሩን ኤክስትራክት አድርጎ ሰጥቶናል። ኮንቨርሽን ሲሰራ ያልተጠበቀ ኢረር ካጋጠመው ኢረር በመስጠት ፈንታ ሌላ ነገር እንዲያደርግ ከፈለግን፣ ለምሳሌ ይህ ኩዌሪ ኢረር ይፈጥራል። ምክንያቱም ተገቢውን ፎርማት ማስክ አላስገባንም። ስለዚህ ኢረር የሚፈጥር ነገር ሲያጋጥመው ኢረር ከመመለስ ይልቅ የሆነ ነገር እንዲያደርግ መንገር እንችላለን። ይህ ኩዌሪ ማለት ኮንቨርሽን ኢረር ሲያጋጥም ዜሮን ሪተርን አድርግ ማለት ነው። እንደምታዩት ዜሮን ሰጥቶናል። አሁን ደግሞ ካራክተር ዳታዎችን እንዴት ወደ ዴት እንደምንቀይር እንይ። በኤስኪዌል ሰርቨር ካራክተር የሆነን ዳታ ወደ ዴት ለመቀየር የምንጠቀማቸው ፈንክሽኖች አሁንም ካስት እና ኮንቨርት ናቸው። በዚህ ኩዌሪ በኮቴሽን ውስጥ ያለውን ካራክተር ወደ ዴት ይቀይርልናል። ምንም እንኳን እንዲቀየር የሰጠነው ቫሊዩ በኮቴሽን ውስጥ ቢሆንም ካስት ፈንክሽንን ተጠቅመን ወደ ዴት ዳታ ታይፕ ለመቀየር ዓመት፣ ወር፣ ቀን በሚል ቅደም ተከተል የተቀመጠ መሆን አለበት። ይህ ካልሆነ ኢረር ይፈጠራል። ሌላ ምሳሌ እንይ። በዚህ ኩዌሪ ደግሞ ሰዓቱንም ማካተት ስለፈለግን ወደ ዴት ታይም ዳታ ታይፕ እንዲቀይር ነው የጠየቅነው። ቀጥለን ደግሞ ኮንቨርት ፈንክሽንን በመጠቀም እንቀይር። ሌላ ምሳሌ እንይ። በኦራክል ካራክተርን ወደ ዴት ለመቀየር ቱ ዴት የሚባል ፈንክሽን እንጠቀማለን። ፎርማት ማስክ በመጠቀም እያንዳንዱ ነገር ምንን እንደሚወክል መንገርም እንችላለን። ለምሳሌ ይህ በኮቴሽን ውስጥ ያለው ነገር የመሃሉ በፊደል ስላልተጻፈ ኢረር ይፈጠራል። እንደምታዩት ኢረር እያሳየን ነው። ስለሆነም እያንዳንዱ ነገር ምን እንደሆነ ፎርማት ማስኩን ተጠቅመን ማሳወቅ እንችላለን።
አሁን እንደምታዩት በትክክል ሰርቷል። ይህም የሆነው የመጀመሪያው ቀን ነው፣ ሁለተኛ ወር እያልን በፎርማት ማስኩ ስለነገር ነው ነው። ሌላ ምሳሌ እንይ። እንዲህ ያለምንም መለያ ምልክት የተቀመጠ ቫልዩ ብንሰጠው ፎርማት ማስኩ ምኑ ምን እንደሆነ ስለነገረው አሁንም በትክክል ሰርቶልናል። በኤስኪዌል ሰርቨር ኤረር ሴፍ የሆነ ኮንቨርሽን ለማድረግ ከካስት እና ኮንቨርት በተጨማሪ ትራይ ካስት እና ትራይ ኮንቨርት የሚባሉ ሌሎች ፈንክሽኖችንም መጠቀም ይቻላል። እነዚህ ፈንክሽኖች ከመደበኞቹ ካስት እና ኮንቨርት የሚለዩት ኤረር ሲያጋጥም፣ ለምሳሌ አንዳንዱ ዳታ በትክክለኛ ሁኔታ ሳይገባ ቀርቶ ኮንቨርሽኑን ማድረግ ሲያቅታቸው ኤረር ሪተርን በማድረግ ፈንታ ነል ሪተርን ያደርጋሉ። ለምሳሌ ይህ የኤስኪዌል በአማርኛ ትምህርት 16ኛው ክፍል ነበረ። ይህ ቪዲዮ ጠቃሚ ነበር ብላችሁ ካሰባችሁ ላይክ፣ ሰብስክራይብ እና ሼር አድርጉ። ቀጣዩን ክፍል ከዚሁ ስክሪን ላይ ክሊክ በማድረግ ወይም ከዩቲዩብ ሰርች አድርጋችሁ መመልከት ትችላላችሁ። ስለተመለከታችሁ አመሰግናለሁ። ሰላም ቆዩ።